መንግስት በትላንትናው ዕለት በቅዱስ ጊዮርጊስ ቤተክርስቲያን ውስጥ ሰው እንደገደለ ቤተክርስቲያን አሳውቃለች። በመፈንቅለ ሲኖዶስ ሙከራው ያንበሳውን ድርሻ እንደያዘ ሁኔታው ያሳበቀበት ኋላ ላይ ደግሞ እንዳሸማጋይ ያጫወተው በነአብይ አህመድ የሚመራው መንግስት ትላንትና ደግሞ በመናገሻ ደብረ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ላይ በፈጸመው ጥቃት የሰው ነፍስ አጥፍቷል። ከዚያ ደግሞ እንደተለመደው ጥፋቱን ሽምጥጥ አድርጎ በመካድ ባወጣው መግለጫ ያደባባይ በዓሉን ለመረበሽ ሲያቀታቸው በቅዱስ ጊዮርጊስ ቤተክርስቲያን የሚደረገውን ሃይማኖታዊ በዓል ለመረበሽ ሞክረዋል። የጸጥታ መዋቅሩ ችግሩን ለመቆጣጠር በወሰደው እርምጃ ጉዳቱን ለመቀነስ ችሏል ሲል ወደ ሌላ ለማላከክ ሞክሯል። ቤተክርስቲያን ታዲያ የመንግስትን አጸያፊ ተግባር አስመልክቶ ባወጣችው መግለጫ መንግስት ለዘመናት የኖረችና ከግማሽ የሀገሪቱ ህዝብ በላይ ያዘችን ቤተክርስቲያን ክብርና ልዕልናን በሚዳፈር መልኩ በፈጸመው ህገወጥ ተግባር ላይ ያሳተፋቸው ማለትም ይህን ድርጊት የፈጸሙ የጸጥታ አካላትና እንዲፈጸም ያዘዙ የመንግስት ኃላፊዎችን በ15 ቀናት ጊዜ ውስጥ ለይቶ በህግ እንዲጠየቁ እንዲያደርግ፣ በተለመደው የሐሰት ወንጀላ በራሱ በመንግስት ተንኳሽነት የታሰሩ ምዕመናንን ያለምንም ቅድመ ሁኔታ እንዲፈታ አሳስባለች። ይህ የማይሆን ከሆነ ግን ቤተክርስቲያን መብቷን ለማስከበር ወደ ቀጣይ እርምጃዎች እንደምትገባ ማስጠንቀቃለች። በሌላ በኩል መንግስት የአድዋ በዓል አከባበርን አስታኮ በአዲስ አበባ ህዝብ ላይ እንዲሁም ቤተክርስቲያን ውስጥ ስርዓተ አምልኮ እየፈጸሙ ባሉ ምዕመናን ላይ ያደረሰውን ጥቃትና ያጠፋውን የሰው ነፍስ አስመልክቶ እስክንድር ነጋ የትግል ጥሪ አቅርቧል። እስክንድር ነጋ የአድዋ በዓልን የኦሮሞ ህዝብ ከልቡ ሊያከብረው እንደሚገባ በመጥቀስ ለዚህ ምክንያት ያለውን ተጨባጭ ምክንያቱንም ገልጿል። ከዚሁ ጋር በተያያዘም ከመፈንቅለ ሲኖዶስ እስከ መፈንቅለ በዓለ አድዋ የዘለቀው የመንግስት ጸበኝነትና አሳዳጅነትን በተመለከተም ቀሲስ ኤፍሬም ሸቴ አንድ ዝርዝር ሐሳብን አጋርተዋል። ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? በዚህ መሰናዷችን ቀደም ሲል ባጫጭር የተከሰናቸውን የቤተ ክርስቲያንን መግለጫ፣ የእስክንድር ነጋን የትግል ጥሪና ከመፈንቅለ ሲኖዶስ እስከ መፈንቅለ አድዋ ክብረ በዓል የዘለቀውን የመንግስትን ጥቃት በተመለከተ ቀሲስ ኤፍሬም ሸቴ ያነሷቸውን ነጥቦች የምንመለከት ይሆናል። ቀዳሚ የምናደርገው የቤተ ክርስቲያንን መግለጫ ነው። እናንተም እስከ መጨረሻው አብራችሁን እንድትቆዩና ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እያደረጋችሁ የደወል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን። አብራችሁን ስላላችሁም ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። የካቲት 23 ቀን 2015 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ላይ በመንግስት የጸጥታ ኃይሎች አማካኝነት የተፈጸመውን ህገወጥ ድርጊት አስመልክቶ የአዲስ አበባ ሀገረ ስብከት በብፁዕ አቡነ ሄኖክ በኩል የሰጠው መግለጫ እንደሚከተለው ይነበባል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከሀገራችን ኢትዮጵያ ሀገረ መንግስት ምስረታ ጀምሮ ያለችና መንግስትን ያጸናች የራሳቸው የጽሑፍ ቋንቋ ካላቸው ጥቂት ሀገራት መካከል ኢትዮጵያ አንዷ እንድትሆን ፊደል ቀርጻ ያስተማረች፣ መንግስት የአረንጓዴ አሻራን መርሃ ግብር ከማስጀመሩ ከሺህ ዓመታት በፊት የአካባቢ ጥበቃን ስትሰራ የኖረችና አሁንም በየአጥቢያ አብያተ ክርስቲያናት ገዳማትና አድባራት የአካባቢ ጥበቃ ስራን የምትሰራ፣ ዘመናዊ ትምህርት ከመጀመሩ ከሺህ ዓመታት በፊት ስርዓተ ትምህርት ቀርጻ ያስተማረችና የሀገር መሪዎችን፣ የስነ ህንፃ ባለሙያዎችን፣ የመድኃኒት አዋቂዎችንና ተመራማሪዎችን ያፈራች ቤተ ክርስቲያን ከመሆኗን በላይ ተቋም መስርታ ለዘመናት የተቋምን ምንነት ያስተማረች ራሷ ሀገር የሆነች ናት። በተለይም ደግሞ መላው የአፍሪካ ሀገራት በቅኝ ግዛት በተያዙበት አውሮፓውያንም ኢትዮጵያን ለመቀራመት ተስማምተው በፋሺስት የኢጣሊያ መንግስት አማካኝነት ሀገራችን በተወረረችበት ጊዜ የንጉሱን የክተት አዋጅ ተከትሎ ህዝቡ ለነጻነቱ እንዲዋደቅ የሀገር ፍቅር ለምዕመኗ ያስተማረች በመሆኑና የንጉሱም ጥሪ ሀገራዊ ብቻ ሳይሆን ሃይማኖትን የመጠበቅ ጥሪም የነበረ በመሆኑ ህዝቡ በነቂስ ወጥቶ ንጉሱን እንዲከተል ከማድረጓን በላይ ታቦተ ቅዱስ ጊዮርጊስን በካህናቱ አጅባ የጦር ግንባር ድረስ በመዝመት ምዕመኑንና ህዝቡን በማጽናናትና ጸሎተ ፍትሐት በማድረግ በአድዋ ጦርነት ኢትዮጵያ ሀገራችን ድል እንድትቀዳጅ ብሎም ለሌሎች የአፍሪካ ሀገራትም የነጻነት አርማ እንድትሆን በማድረግ ትልቁን የታሪክ ድርሻ እንደምትወስድ የታወቀ ሀቅ ነው። ከዚህ የድል በዓል በኋላም ኢትዮጵያ በነጻነት በቆየችባቸው ዓመታት ሁሉም ይህን የአድዋ ድል በዓል ቤተ ክርስቲያን የሰማዕቱ ቅዱስ ጊዮርጊስ ታቦተ ሕግ ከመንበረ ክብር ወጥቶ ህዝቡን በመባረክ ካህናቱና ምዕመናኑ በታላቅ ምስጋናና መዝሙር በመላ ሀገሪቱ ስታከብሩ የኖረች ወደፊትም እየፈጸመች የምትጸናበት አኩሪ ታሪኳ ነው።
ይሁን እንጂ ይህ በዓል ላለፉት ጥቂት ዓመታት የድል በዓል መሆኑ ቀርቶ የጥብና የጥላቻ በዓል የሆነ መምጣቱ ቤተክርስቲያንን በእጅጉ ያሳዘነ ተግባር ሆኗል። በተለይም ትላንት የካቲት 23 ቀን 2015 ዓመተ ምህረት በተከበረው የቅዱስ ጊዮርጊስ ክብረ በዓል በቤተክርስቲያን ላይ የአድዋ የድል በዓልን አስታኮ በመንግስት የጸጥታ ኃይሎች የተፈጸመው እጅግ አሳዛኝ ድርጊት ግን ቤተክርስቲያን ሰምታና አይታ በዝምታና በሐዘን ብቻ የምታልፈው ጉዳይ አልሆነም። የካቲት 23 ቀን 2015 ዓመተ ምህረት የቅዱስ ጊዮርጊስ ክብረ በዓል ለማክበር ህዝቡ ከየቤቱ ተሰባስቦ ከጧቱ 3 ሰዓት ከ15 ላይ ታቦተ ህጉ በብፁዕ አቡነ ያዕቆብ የጆርጂያ ሀገረ ስብከት ሊቀ ጳጳስ በተገኙበት ከመንበረ ክብር ወጥቶ ውደት ካደረገና ህዝቡን ባርኮ በአውደ ምህረቱ ላይ ከቆመ በኋላ ሊቃውንቱ ያሬዳዊ ወረብ በማቅረብ ላይ እንዳሉ ከመንግስት የጸጥታ መዋቅር የቤተክርስቲያኒቱን ተቋማዊ ልዕልናዋን ተላልፈው በሰሜን በኩል ወደ ቤተክርስቲያኑ ቅጥር ግቢ 2 ጊዜ በተኮሱት አስለቃሽ ጭስ ምክንያት የንግስ በዓሉ በመረበሹ በዓሉ ተቋርጦ ከጠዋቱ 4 ሰዓት ላይ ታቦተ ህጉ ወደ መንበሩ ተመልሷል። በዚህም ምክንያት እስካሁን በደረሰን መረጃ መሰረት በቤተክርስቲያን ቅጥር ግቢ ከፍተኛ ረብሻ በመፈጠሩ ምክንያት አንድ ምእመን በተተኮሰው አስለቃሽ ጭስ ታፍነው ህይወታቸውን ማጣታቸውን አገልጋይ ካህናት አባቶች፣ ምእመናንና ምእመናት ከፍተኛ የሆነ አካላዊና ስነልቦናዊ ጉዳት ደርሶባቸዋል። ከ15 ያላነሱ የሰንበት ትምህርት ቤት አገልጋይ ተማሪዎች በደረሰባቸው ጉዳት ምክንያት ወደ ሆስፒታል ተወስደዋል። ይህ ድርጊት ከተፈጸመ በኋላም መንግስት የቤተክርስቲያኒቱን ክብርና ልዕልና በመዳፈር በቤተክርስቲያን ላይ ይህን በደል የፈጸሙ የጸጥታ መዋቅር አካላትን ለህግ ያቀርባል፣ እንደ መንግስትም ኃላፊነቱን ይወጣል ብለን ብንጠብቅም የመንግስት ኮሚኒኬሽን ቢሮ በዓሉን አስመልክቶ በዕለቱ ባወጣው መግለጫ ችግሩን የፈጠሩት አካላት የአደባባይ በዓሉን ለመረበሽ ሲያቅታቸው በቅዱስ ጊዮርጊስ ቤተክርስቲያን የሚደረገውን ሃይማኖታዊ በዓል ለመረበሽ ሞክረዋል፣ የጸጥታ መዋቅሩ ችግሩን ለመቆጣጠር በወሰደው እርምጃ ጉዳቱን ለመቀነስ ችሏል ሲል የችግሩን ሁኔታ በተቃራኒው ገልጿል። በዚህ መግለጫ ላይ አሁንም ችግሩ የሌሎች ቡድኖች እንደሆነና የቤተ ክርስቲያኑን በዓል የረበሸው የነዚህ አካላት እንቅስቃሴ ነው በማለት የሰጠው መግለጫ በቦታው ላይ ከነበረው እውነታ በእጅጉ የራቀና ድርጊቱ የተወሰኑ ግለሰቦች ሳይሆን የመንግስት እውቅና ያለው መሆኑን እንዲሁም መንግስት ችግሩን ለማረምና ለመፍታት ፍላጎት የሌለው መሆኑን እንድንረዳ አድርጎናል። የቤተ ክርስቲያን በዓል እንዲረበሽና ምእመናን ሕይወታቸውን እንዲያጡ እንዲሁም እንዲጎዱ ያደረገው ከመንግሥት የጸጥታ መዋቅር የተተኮሰው አስለቃሽ ጭስና ጥይት መሆኑ ለሁሉም የታወቀ ሆኖ እያለ ጉዳዩን ወደ ሌላ አካል ለማላከክ የተኬደበትን ርቀት ቤተ ክርስቲያን በፍጹም የምትቀበለው አይሆንም። የመንግስት የጸጥታ አካል በቤተ ክርስቲያን ቅጥር ግቢ አስለቃሽ ጭስ በመተኮስ ምእመናን ላይ ጉዳት ሲያደርስና የቤተ ክርስቲያን ክብር ሲያጎድፍ ይህ የመጀመሪያው አይደለም። ጥር 2 ቀን 2014 ዓመተ ምህረት በቅዱስ እስጢፋኖስ ቤተክርስቲያን በተሰበሰቡ ምእመናን ላይ በቤተክርስቲያኑ ቅጥር ግቢ ውስጥ አስለቃሽ ጭስ በመተኮስ ብዙ ምእመናን እንዲጎዱ የተደረገ ሲሆን በጊዜው መንግስት ይህን ድርጊት በፈጸሙ አካላት ላይ እርምጃ ከመውሰድ ይልቅ ልክ እንዳሆኑ ችግሩ የህገ ወጦች ነው በማለት ለድርጊቱ እውቅና ሰጥቶ አልፏል። በዚህ ድርጊት መንግስት በጸጥታ መዋቅር ውስጥ ያሉና መንግስትንና ህዝብን እንዲሁም ተገቢ ያልሆነ ያለመግባባት የሚያባብሱትን ግለሰቦችና አመራሮች ለይቶ እርምጃ ከመውሰድ ይልቅ ህዝብና መንግስትን ሆድና ጀርባ የሚያደርግ ተግባሩን አስፋፍቶ ቀጥሏል። በመሆኑም መንግስት ለዘመናት የኖረችና ከግማሽ የሀገሪቱ ህዝብ በላይ የያዘችን ቤተክርስቲያን ክብርና ልዕልና በሚዳፈር መልኩ በተፈጸመው ህገወጥ ተግባር ላይ የተሳተፉና ይህን ድርጊት የፈጸሙ የጸጥታ አካላት እንዲሁም እንዲፈጸሙ ያዘዙ የመንግስት ኃላፊዎችን በ15 ቀናት ጊዜ ውስጥ ለይቶ በህግ እንዲጠየቁ እንዲያደርግና ይህንንም ለቤተክርስቲያኒቱም ሆነ ለህዝበ ክርስቲያኑ በግልጽ እንዲያሳውቅ እንዲሁም በተለመደው የሐሰት ውንጀላ በዓላችንን በማክበር ላይ ያሉ የመንግስት የጸጥታ አካላት በፈጸሙት ህገወጥ ተግባር ምክንያት በተፈጠረው ግርግር መነሻ የታሰሩ ምእመናን ያለምንም ቅድመ ሁኔታ እንዲፈቱ እየጠየቅን፣ ይህ የማይሆን ከሆነ ግን ቤተ ክርስቲያን መብቷን ለማስከበር ወደ ቀጣይ እርምጃዎች የምትገባ መሆኗን በአክብሮት እናሳውቃለን። ይህንንም ድርጊት ተቋቁሞ የሚያሳውቅና የሚያስፈጽም የህግ ባለሙያዎች ኮሚቴ ተዋቅሮ ወደ ስራ እንዲገባ የሚደረግ መሆኑንም ጭምር እናሳስባለን። በዚህ ህገ ወጥ ድርጊት የሊቀ ሰማዕቱን የቅዱስ ጊዮርጊስ ክብረ በዓልን ለማክበር በመምጣት ሕይወቱን ላጣው ልጃችን እግዚአብሔር ነፍሱን በአብርሃም በይስሐቅና በያዕቆብ እቅፍ ያኑር፣ ለቤተሰቦቹም መጽናናትን ያድልልን እያልን ቀላልም ሆነ ከባድ የአካል ጉዳት የደረሰባቸው የቤተ ክርስቲያን የጭንቅ ቀን ልጆች ደማችሁንና መከራችሁን እንደ ሰማዕታት ዋጋ ይቆጥርላችሁ ዘንድ ጸሎታችን ነው። እግዚአብሔር ኢትዮጵያን ይባርክ። የካቲት 24 ቀን 2015 ዓመተ ምህረት አዲስ አበባ ኢትዮጵያ። እንደዚህ አይነቱ ነውር የማይፈጸምበት ስርዓት የማይፈጸም መንግስት እሁን እስከሚሆንም ድረስ መላው ኢትዮጵያ ህዝብ በአንድ መንፈስ በአንድ ልብ በአንድ ኃይል በተባበረ ክንድ ሊታገል
زندرو يبلغنا كزازي فتصمونور انداي دقم هلوم لين نسان دمي قبات ريك عربا يتو قرحز بوچن ديهم يملاوك اني تغيجي هاگرات كوراتي هونون يا ادوا دل بقال لما چناغ في موكرون ينا ابي يهمدا قزازن هلوم من ديتا قل يكاد موغايز دنيانا پولتك نيام يمبتتا موغاچو سكندر نقات ريا قربوال اهو اللاي بنا ابي يهمد امي مرو يبلغنا قزاز يفتصمي هلونور ودم ما يفتصم بث درجة عندي درس وينم اندي هينتون نور يم ما يفتصم سراعتون اسكي هون درس ملاو ييتو بيهزب اللي تاقل اندامي قبونو اسكندر نقيا ساسبو اندازي هينتون نور يم ما يفتصم بث سراعتون يم ما يفتصم مقست وون اسكمي هون درس ملاو ييتو بيهزب باقان دي منفس باقان دي لب باقان دي هاي بتما بركت اللي تاقل በትላንትናው ዕለት የካቲት 23 ቀን 2015 ዓ.ም ምህረት 127ኛውን የአድዋ ድል ለማክበር በወጣው የአዲስ አበባ ህዝብ ላይ መንግስት በፈጸመው ትንኮሳና ጥቃት የሰዎች ህይወት መጥፋቱ ተሰምቷል። መንግስት ግን በአሉ በሰላም ተከብሯል ሲል መግለጫ አውጥቷል። አድዋን ለማክበር በወጣው ህዝብ ላይ ከተፈጸመው ጥቃት በተጨማሪ የቅዱስ ጊዮርጊስን የንክስ በዓል ለማክበር እግዚአብሔርንም ለማምለክና ለማመስገን በያሳብ አለው ቅዱስ ጊዮርጊስ ቤተክርስቲያን በተሰባሰቡ ምዕመናን ላይ የመንግስት ወታደሮች አስለቃሽ ጭስ ወርወራቸው ይታወቃል። የፋሽስታዊ ድርጊት በመላው ኢትዮጵያውያንም ሆነ በዓለም አቀፉ ማህበረሰብ ዘንድ ሊወገዝ እንደሚገባው እስከንድር ተናግሯል። የአድዋ ድል በኢትዮጵያ ብቻ ሳይሆን በመላው አፍሪካና እስያ ሊከበር የሚገባው ድል እንደሆነም ገልጿል። በኢትዮጵያ የአድዋ ድል ባይኖር ኖሮ የኦሮሞ ህዝብ ወደ ሁለትና ሶስት ሀገራት ይበታተን እንደነበር በመግለጽ በአሉ በኦሮሞ ህዝብ ዘንድ ከልብ ሊከበር እንደሚገባ ማንስቷል። በሀገራችን ውስጥም የአድዋ ድል ባይኖር ኖሮ ወደ ሁለትና ሶስት ሀገራት ይበታተን በነበረው የኦሮሞ ህዝብ ዘንድ ከልብ ሊከበረው ይገባዋል። ሆኖም ግን ይህ ታላቅ የድል በዓል በኦሮሚያ እንዳይከበርና በተከበረባቸው ቦታዎችም በእጅጉ ደብዝዞ እንዲከበር መደረጉን አንስቶ በአዲስ አበባ ደግሞ በዓሉ እንዳይከበር በተላለፈው ውሳኔና በተፈጸመው ፋሽስታዊ ድርጊት ሳቢያ የንጹሃን ህይወት ጠፍቷል ብሏል። የቤተክርስቲያን ግቢ ተደፍሮም ሃይማኖታዊ ስርዓት እንዳይከናወን መንግስታዊ ጥቃት መፈጸሙንም ጠቅሷል። ይህን ፋሽስታዊ ድርጊት እኔና በዙሪያ ያሉ ጓዶች በጥብቅና ወግዛለን ሲል እስክንድር ነጋ ተናግሯል። ስለሆነም እንዲህ አይነቱን ነውር የማይፈጽም ስርዓት እስኪመጣ ድረስ ሁሉም ኢትዮጵያዊ በአንድ መንፈስ በአንድ ልብ በአንድ ኃይል በተባበረ ክንድ እንዲታገል ጥሪ አቀርባለሁ። ውድ ቤተሰቦቻችን ወደ ሶስተኛውና የመጨረሻው መሰናዷችን እንለፍ። ከመፈንቅለ ሲኖዶስ እስከ መፈንቅለ በአላዶ አይሉናል ቀሲስ ኤፍሬም ሸቴ ከቅርብ ጊዜ ወዲህ አይን ያወጣውን የመንግስትን ጥቃት በተመለከተ ባስነበቡት አንድ ጽሑፍ የቀሲስ ኤፍሬም ሸቴ ጽሑፍ እንደሚከተል ይቀርባል። መግቢያ የዳግማዊ አጼ ምኒልክ የክተታዋጅ ከያዛቸው ቁም ነገሮች መካከል አንደኛው ንጉሰ ነገስቱ የመጣውን ጠላት የገለጹበት መንገድ ነው። ይህም ባጭሩ እንዲህ የሚል ነበር። አሁንም ሀገርህን የሚያጠፋ ሃይማኖትን የሚለውጥ ጠላት እግዚአብሔር ይወሰነልንን የባህር በር አልፎ መጥቷልና እኔም ያገሬን ከብት ማለቅ የሰውንም መድከማይቼ እስካሁን ዝም ብለው እያለፈ ደግሞ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፍ ያልሰጠው ያገሬ ሰው ካሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለ በጉልበት እርዳኝ። ጉልበት የሌለ ለልጅህ ለሚስትህ ለሃይማኖት ተሰጥል በሐዘን እርዳኝ። ወስለተ የቀረህ ግን ኋላ ተጣላኛለህ። አልተውህም። ማርያምን ለዚህ አማላጀልኝም። ይህ በብዙ የታሪክ ሊቃውንት ብዙ የተባለለት የክተታዋጅ ለኔ የሚከተሉትን ቁም ነገሮች ይዟል። አንደኛ የመጣው ጠላት ሀገርን የሚያጠፋ ሃይማኖትን የሚለውጥ ጠላት መሆኑ። ሁለተኛ ይህንን ጠላት ለመዋጋት ደግሞ ሀገርና ሃይማኖትን ከመውደድ በተጨማሪ ለልጅህ ለሚስትህ ስትል በመትለው ሀረግ ሰው ለቤተሰቡ ሲል መዋጋት እንዳለበት ያሳስባል። በጠቅላላው የኢትዮጵያ ታሪክ የምንገነዘበው ጠላቶቻችን ሀገራችንን አጥፍተዋል፣ ሃይማኖታችንን ተዋግተዋል፣ ቤተሰቦቻችንን ንደዋል፣ አፍርሰዋል። ዛሬ በ2015 ዓመተ ምህረት መንግስት በጣሊያን መንገድ እየሄደ ነው። ወራሪው የጣሊያን ጦር የጥፋቱ ኢላማ አድርጎ የተነሳባቸው ነገሮች ሀገር፣ ሃይማኖትና ቤተሰብ ነበሩ። ሌሎች ጥፋቶች በሙሉ ቢዘረዘሩ ከነዚህ ከሶስቱ አይወጡም። በሚደንቅ ሁኔታ ዛሬም በሀገራችን ያሉት ኢትዮጵያዊ ቆዳ ያላቸው አጽራረ ኢትዮጵያ በእነዚህ በሶስት ጉዳዮች ላይ መዝመታቸውን ስንመለከት ተመሳሳይነታቸው ያስደንቀናል። የብልጽግና መንግስት ለማንም በማያሻማ ሁኔታ በእነዚህ ሶስት ተቋማት ላይ ግልጽ ጦርነት ማውጆን በግልጽና በተግባር አሳይቶናል። የመጀመሪያው መፈንቅለ ሲኖዶስ ነው።
منگست کدام مبلغ هم تو تصرف حیوانات منگست است به ممر یا امنت ماریوشین که مکایر ملو به ملو تقوامون وده مورس مالتم وده مفنکلاسین ورز تشکر ول لرژیم گزی بته کدهونه تا بته لجیم یه تو پیان بته کرستیان کارسوان علاموان کنونوان تاریخوان ناند نتوال لمناد منگست تاوین کس کاسیم به مادرگلایک کنیال به تاریخ تایتو به ما تاوه کنه تا یه تو سنو پاپا ساتن به مگندل هایم مست منو کساتن دیشو ماستر رگوال به منگست تاکی به متاجز آبیات کرستیانات نالیلوچی به کرستیان نبرتوچ بغل به تور سوال یهولوسی فتزم ملای تو پیا به کفتن یه هزن سیب متا به کدوسینو روس مارینت یتو پیاویان یال منم یه امنت لجنت گودن به فاسی کابومون نام اسفل لگی که هنره هیو تاچون اصل فول مستات سکی جمهور نشون به امباچ امر مگلسی جمرو منگست انگتون لمت فات مگدرون یه چگروت انساش نابال بیت به چگر فشینت راسون سیاگر بنتامل کتنال بد آم توانی توانیت یه تلاب بسه یه ارق ویکیت به تلویزیون سی تلال فم ماین تقلای منسترو کدوس پاتریاری کنه یه تفوتن بگو چی جمع داو سیلو سمن کنونات سوکو تو که کدمو با باسات هولتوسی ملسو اندنیو علم ملسات چون شومنا چوالو اچو منو کساتم یه تقلای منسترون نا یه فرد بیتو سانین تقامو به گوت منگر مقتلا چون آین تقلای منسترو فزم کتیالو ترک یه استراتیجیکای مافک فگنجیم کلب بیت در رجام ملس علم هنون بتقبار عین. انه هم فنکلاسی نورسو و هنون تتناکرون دقت دلنم. یه چقدر سعی کرف لیلا چقدر فند تو دا. مفنکلا بیت سب. بیت سبی مفرز زمی چون سن ملکت. یه بلس کن نامنگست کمی تاوق باچو تقبارات نه. به تاریخ فیت لذوترم کمی نسب باچو تقبارات اندو. به بیت سب مفرز لایه در رجاو تلگو زمی چانو. لوتم ات اکثرا بال بد کسی جمرو به میاسل سونه تام. یه تلاعی بیهره سب آبادت بوان نیانت یا آمار او دمن یا لگده باف سوال یه زرماز را تفت زمال یه تفت زممنو. از این لیک با آواجاتشو لجیف لمسته ترند آلود بلسگ نام لجین لجوچین میستن و امتدارین علیم بیت سبین لمل فلو بلسگ نات علاطونو متوال. ما نمت علاط لمادرگا سبو ملول ملولی فت زمیال چالون بیت سبیم بتن تقبارن به مفت زملاه گنجال. بیت آفرسال بیت سبین دال. حزب اتبتو کتکبر بدکیو بقول بتنقلوال. یه تنقلم نم. حابتو نبرتو ورمال تزرفوال. یه دمم یه تزرفنم. یه هاجر بالا بیتالو به میلی میستر کال تاکلدم رومیات هنگاریال هونه هلو هاجر هایدلم بهتر نبرت هایدلم تبلو تزم تو بتال هز آناف لجوجو بجیب تبل توال نفس تو رمیست بتی تجر لالج یتر رفوت ودم مایوکوز هاجر آچونو وده تبالو تبارو بدین قان ناب میداده بتنو کرتوال یه هلو ساینس آدوالای مفنکل با آل تجمرال آدوان مسرک نامه کبرلای منگست تدم دوال یکاتی تحسوس تکن هولت شاس رام استام تمهرتی آلو یا آدوا بال به تاریک تایتوم تسمتوم میمای تاوگنو با آلو لماک برود تو سوچ به منگست هچیه تقدلو بذ یه تربت دبو بذ یه تو آکبو بذ یه تنگلا تو بذ اساس زنگ کنن که با آلو کناس کدمو یه منگست گم تو بال سلطانات یه زمی چون مری از ایمنی لیکن که با آلو لماو داتن کس کاسی جمرو یه تئاتر بیتوچ نگوسون نانگستی توی لیلو بذ درامان دیازدگا جومت تازه چو تاوگن میدی آوچ یه ننو به تقبار اولو تایه. از باز زنه تا قطع. منگستی هزبونی قطع ما قبل سی ملکت تاکتیکون به مکیر با آلون مکلاکی اندیا کبرو تزاز سده. مکلاکیم یاد لون هزباوی کبولونت به مدگم با آلون از زگاجه. بترونی تا تکنوونه. وانو با آلو به میکبر بهت به داگمه منیلی خد دبابایی. تو آتلای یه منگست بار سلطانات به هاول توسر یه آب باگون گناس کم تو تملسو. مؤمنان به من ناگش آگن نتس گی کدوس گیورگیس بیت کرستیان. اما تاوی یه کدوس گیورگیس نا یه آدو آب آلن لما کبر تسبس سبو. خد دبابایو به تلای یو اکتا چوچ وده با آلو لما گباتی مکر وگنش کن تکلک کروم. یه داگمه از امنیلیک نا یه تو پیاسندک الب باچوال باساتنی الب بسوی یه تلیو با پولیس تکات تفتزم باچوم. لیلو چملای اصل کاش چست تکوسم. حزب تترمان مسهم ترگاگ گتا. بزو سو راسون ستور دگا. که پولیسی تکوسد ایت یه سهیوت کتفم. بکردوس گیورگیش بیت کرستیان حزبولی اصل کاش چست بمت تکوسو. هز آنات و تاتو چن نارگاویان. نئمنان که هنات نامنو کسات راسات چونی یه ساتو دگوم. بامبولانسوچ و ده حکمنا تکوامات توسدوم. تابوته گوم با آلو سای فتزم وده منبرو تملسه با آلوم تقوارده هزبو مالک اسه یهولو لمن یکاتی تایس استگن یبلسگن نا اکراری گوسنیو چندی هم استراتیجیستو چیه تایزو زری هزبو ترگاکتو با آلون انده اکبر مارگن نا با آلون که هزب با آلنت وده منگست با آلنت موسد مفنکل با آلنو منی تاک موالیم بیلوم با چرون نملکت آدوا هزباوی
ሀገራዊ ወይንም ዓለም አቀፋዊና በተወሰነ ደረጃ ሃይማኖታዊ በዓል ወደ መሆኑም ያደገ በዓል ነው። ህዝባዊ ነው ማለት ያለምንም ማስገዳጅነት ያለማንም ማስተባባሪነትና መሪነት በህዝብ ፈቃድና በህዝብ ገንዘብና ጉልበት ኃይልና ጥበብ የሚከበር በዓል በመሆኑ ነው። በዓሉ በሀገራችን ሁሉም አካባቢዎች ስለሚከበር ሀገራዊ ነው። በመላው ዓለም እንዳደው ዓለም መከበር እድል ያገኘ ኢትዮጵያዊ በዓል የለም። በአሜሪካ የተለያዩ ግዛቶች ባሉ ከተሞች ይፋዊ ሆኖ እንዲከበረው ቅና ያገኘ በዓልም ነው። ከዚህም በላይ ድሉ የተገኘው በእግዚአብሔር ቸርነት በሰማዕቱ በቅዱስ ጊዮርጊስ አማላጅነትና ተራዳይነት ነው ብላ የምታምነው የኢትዮጵያ ቤተክርስቲያን በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ታቦተ ሕጉን አውጥታ በታላቅ ሁኔታ ታከብረዋለች። ታዲያ መንግስት እነዚሁን ሁሉ አከባበሮች በመደምሰስ የግሉ ለማድረግ የበዓል ኩዴታ ሲፈጽም እጅ ከፍንጅ ተይዟል። ይህ ኩዴታ ለምን አስፈለገ? ብልጽግናና ሌሎች አክራሪ ብሔርተኞች የተቸገሩት ነገር ህዝብ የኢትዮጵያ ማማና ካስማ መሆኑን ለማስቀረት ለማስቀየር አለመቻላቸው ነው። አረንጓዴ ቢጫ ቀይ ሰንደቅ ዓላማችን ከ30 ዓመታት በላይ መንግስታዊ የጥላቻ ዘመቻ ተካሂዶበታል። በዘመነ ትህነግ የነበረው ሰንደቅን የመጥላት ዘመቻ በዘመነ ብልጽግና በመሳሪያ በታገዘ ሁኔታ መንግስት መራ ሀገራዊ መቃ ወይንም ክራክዳውን ወደ መሆን የተሻገረ ጉዳይ ነው። የካቲት 23 ቀን 2015 ዓመተ ምህረት ፖሊሶች የኢትዮጵያን ሰንደቅ በያዙና በለበሱ ሰዎች የፈጸሙት ግፍ ጉዳዩ መንግስታዊ እንጂ የግለሰብ ፖሊሶች ችግር አለመሆኑን ቁልጭ አድርጎ አሳይቷል። ጠበቃ አንዱ ዓለም በእውቀቱ ስለዚህ ጉዳይ ሲገልጽ የሚከተለውን ብሏል። የባሳ ታምጣለ ያገሬ ሰው አረንጓዴ ቢጫ ቀይ ሲያይ የሚያቅለሸልሸው የጸጥታ አካል ይዘን የት ልንደርስ ነው? እኔችን ቲሸርት ለማስወለቅ የተረባረበው የፖሊስ ብዛት ትንሽ ኃይል ቢጨመር አልፋሽጋ ላይ ማለትም በሱዳን የተወሰደብንን መሬት ማስመለስ ይችል ነበር። ደግሞ እኮ ያንዳንዶቹ የነቀታቸው ልክ እንግዲህ መንግስት በአሉን የምታከብርበትንም ሆነ የምትለብሰውን ልብስ እኔ ነኝ የምመርጥልህ ብሏል። ከታሪክ ጋር ግብግብን የተያዘው ሲሉ ጠበቃ አንዱ ዓለም በእውቀቱ ስለ ጉዳዩ ገልጿል። መንግስት በምኒልክ አደባባይና በቅዱስ ጊዮርጊስ ቤተክርስቲያን በዓሉን ለማክበር የተሰበሰበውን ህዝብ በኃይል በሚበትንበት በዚያው ሰዓት በመስቀል አደባባይ ግን ታላቅ መንግስታዊ የአድዋ በዓል በመከበር ላይ ነበር። የብዙ ሀገራት የጦር አታሺዎች፣ ጸጉረ ልውጥ የውጭ ሀገር ሰዎች፣ በመንግስት ተመርጠው የመጡ የጠቅላይ ሚኒስትር አብይን ፎቶና መፈክር ያነገቡ የከተማው ነዋሪዎችና የተለያዩ የመለዮ ለባሽ ክፍሎች ማለትም መከላከያ፣ አየር ኃይል፣ ፖሊስ ወዘተ እነዚህ የተሳተፉበት በዓል በስነ ስርዓት ተካሂዷል። ይህ የመንግስት ደምቆ የተከበረው በዓል ጊዮርጊስ አካባቢ ከተከበረው በአይነቱም በይዘቱም የተለየ ነው። የበዓሉ ባለቤትነት ለጊዜው ለመለዮ ለባሹ ይሰጥ እንጂ በቀላሉ ከመከላከያውም ሊወሰድ የሚችል ነው። ያለ ህግ የተሰጠ ነገር ያለ ህግ ይወሰዳል። ጦሩም የኔ በዓል ነው ብሎ ሊከራከርለት የሚችለው ጉዳይ አይደለም። መንግስታዊ በዓልን በአንድ ደብዳቤ መሰረዝ ይቻላል። በህዝብ ፍቅር ተጀምሮ በህዝብ ልብ የተቀበረ በዓልን ግን በምንም አዋጅ ልታስቀረው አትችልም። መፈንቅለ በዓሉ ሳይጀመር የከሸፈው ለዚህ ነው። እንደ ማጠቃለያ የተወሰነ ነገር እንበል። የመንግስት እርምጃ የግብታዊነት ውጤት አይደለም፣ የታቀደና የታሰበበት ነው። በጊዜያዊ ጩኸትና ተቃውሞ ይገታል ብሎ ማሰብ ደግሞ የዋህነት ይሆናል። መሰረታዊ ዓላማቸውን ከመረዳትና በመሰረታዊነትና አመክኗዊ ተቃውሞ ማድረግ ግዴታ ነው። በተለይም መንግስት ይህንን ፍጹም ጸረ ኢትዮጵያዊና ጸረ ሃይማኖታዊ ተግባር የሚፈጽመው በኦሮሞ ስም እንደመሆኑ ጉዳዩን ለኦሮሞ ህዝብ በግልጽ ከማስረዳት ጋር ይህንን አክራሪ እንቅስቃሴ ፊት ለፊት መቅጠም ይገባል። ምናልባት በመንግስት ኃላፊዎች ውስጥ የቀረ እንጥፍጣፊ የኃላፊነት ስሜት ካለ ይህንን ሀገር አፍራሽ ታሪክ ጠልነትን በመተው አድዋን የመሳሰሉ የአደባባይ በዓላት የሚከበሩበት ህግ በምክር ቤት ማስጸደቅና ተግባራዊ ማድረግ ይገባዋል። በሀገሪቱ መንፈሳዊና ማህበራዊ ተቋማት ላይ የተጀመረው የጉልበት ወረራና ህዝብን ከቤቱ የማፈናቀል ዘመቻ እንደ መፈንቅለ ሲኖዶስና የአድዋ በዓል ግልበጣ ሁሉ መንግስት ላይ የሚያመጣው ተቃውሞም ከባድ ይሆናል። ለጊዜው እሳተ ገሞራው ባለመታየቱ የሌለ ይመስላል። መፈንዳቱ ግን አይቀርም። ብቻውን ሳይሆን ከመሬት መንቀጥቀጥና ከማዕበሎች ጋር ተደባልቆ በኢትዮጵያ እየጋመ የመጣው ህዝባዊ ቁጣ ማዕበልና ርዕደ መሬት ሆኖ ይመጣል። ያኔ የሚተርፍ አይኖርም። አስተዋይ መንግስት ለራሱም ለሀገርም ሲል መንገዱን ያስተካክላል። በዳግማዊ ምኒልክ አደባባይ ግርግር መካከል አንዲት እድሜዋ ከ15 ዓመት የማይበልጥ ልጅ የተናገረችውን ነገር በማንሳት ሐሳባችንን እዚህ ላይ እናጠቃል። ቸር ቆዩን። ¡Gracias!